कर <tod> तो ጠበብተሰባቱ ተሰማቱ እለት አዳምያ በሳልሰት ዘፈጠር ክሞ እንበለ ሞት ስባት ለክሙ ድረ ተፈጥሮቱ በውልቆይ በውል ቆይዘታ እለ ታነድዩ ወታብሎ ሰባ መጽሐፍ ከማይድሃ ስባት ለክሙ ሐርያተ ጽር ስላሴ በጊዜ ሰ ሰለስቶ በልሳን ሰብዓ ወክል የቱ ስላሴ ክሞ ስባት ለክሙ ለጸላ የብርሃን ሰብ ከመዘኩኝ ምግባሮ እንዘትር የእዩ ወተአምሩ ስላሴ ዘትምሮ ስባት ለክሞ ድረስብ ኮላይ ማቀመ በደብረ ቆሬ መካን አሮን ወምመን ዘመር ክምዎ ለአሮን ካህን መሃሩኒ ኤራን ተመልካቾቻችን የመልካ ህማማት የስብሃተ ስላሴ ዜማ የተመለከታችሁትን ይመስል ነበር እንግዲህ መምህር ሰባተ ስላሴ ዘሰለስቱ ሰዓት ቅድም እርስዎ በመግቢያው ላይ እንደጠቀሱት በመጀመሪያ መቤታችንን ያመሰግናል ከዚያ ደግሞ ልጇን ኢየሱስ ክርስቶስን ያመሰግናል በመጨረሻ ደግሞ ሰባተ ያቀርባል ወይም ለስላሴ ምስጋና ያቀርባል እስኪ ወደ ሰባተ ስላሴ ትርጉም ከመግባታችን በፊት እነዚህ ቅደም ተከተሎች ለምንድን ነው እንዲያ የሆኑት ስላሴን ለምን አላስቀደመም ወይም ክርስቶስ ለምን አላስቀደመም አባ ጊዮርጊስ ይሄ ከምድሩ አሰራር አንጻር ነው የሚሆነው ከምድሩ ማለት የምንድን ነው ቅድም በመግቢያችን ላይ እኛ ስላሴን ያወቅን በመቤታችን ነው በእርግጥ መቤታችን ናቸው ስላሴ መቤታችን የፈጠሩ ስላሴ ናቸው ወይም እግዚአብሔር ነው ግን ደግሞ ሰዋዊ ትርጉም ነው የተሰጠው እኛ በሚገባን መልኩ ያ ማለቱን ማለት ነው ስላሴን ያወቅን ዋልቦ ዛአይ ለስሉስ ቅዱስ ዘእን በለም ድረ ተሰግቦ ወልድ ዋሄድም ቅዱስ ጥሙ ሄሬኒዮስ የተባለ ቤተ ክርስቲያን ሊቅ ስሉስ ቅዱስን ወይም ስላሴን ኢየሱስ ክርስቶስ ከድንግል ማርያም ወይም ከእናቱ ከመወለዱ አስቀድሞ ማንም አላወቃቸውም ይላል አብርሃም ሶስት ሰዎችን ተቀብሏል የታወቀ ነው ግን የስላሴ አንድነት ሦስትነት በዛ ጨርሶ አልታወቀም ነበር የስላሴን አንድነት ሶስትነት በደንብ ያወቅ ነው ክርስቶስ መጥቶ ከነገረም በኋላ እና ስላሴን ያወቅንባት እሷ ስለሆነች አምላክ ሰው ሰሆነባት እሷ ስለሆነች እሷን አስቀደመ የአዲስ ኪዳን መካከለኛ እንደሚባለው ወይም ደግሞ ነፍስና ስጋ ሊያስታርቅ ወይም ደግሞ ስ ሰውም አምላክም ሆኖ የመጣውን አምላክ የተወለደውን ኢየሱስ ክርስቶስን ደግሞ መሀል ላይ ያደረገ በመጨረሻ እንግዲህ ስላሴን አመጣ ማለት ነው ስላሴ መደምደሚያችን ሆነዋል ማለት ነው ያው መቤታችን የሚያወቀ በነገራችን ላይ በስላሴ ምክንያት ነው ወይም በኢየሱስ ክርስቶስ ምክንያት ነው ስለዚህ እዛ ጋር መቤታችን ብንል ወይም ደግሞ መቤታችን ድንግል ማርያም ብናይ ቅርንጫፉን ያየ ነው ቅርንጫፉን የምናውቀው ግንዱ ስላለ ነው ስለዚህ መቤታችን በመቅደሟ ኢየሱስ ክርስቶስ በመከተሉ ስላሴ ደግሞ መጨረሻ ላይ መምጣታቸው የተለየ ነገር አይደለም ምክንያቱም ስር አንዳንድ ጊዜ ወደ ላይ ያድጋል ወደ ያድጋል ስር ማለት እንደዚያ ነው እስኪ ወደ ስብሀት ስላሴው እንሂድና ስብሀት ለክሙ ስሉስ ቅዱስ ጠበብተ ሰባቱ እለት የሰባቱ እለታት ጥበበኞች ስሉስ ቅዱስ ሆይ ምስጋና ለእናንተ ይሁን ጠበብ ተሰለ ሰባቱ እለት ይሄ ሰባት እለት ከእሁድ እስከ አርብ ያለውን ስድስቱን ቀን የተመለከትን እንደሆነ ስላሴ አለምን ከነግሱ ሰማይን ከነ ልብሱ ከነግስ የፈጠሩበት ነው ከነሁለንተናው ማለት ነው ሰባተኛዋም ቀን ያው በስላሴ ተፈጠረች አደለች ሰባተኛዋ ቀን ቅዳሜ ማለት ነው በብሎ ኪዳኑ ሀሳብ በስነ ፍጥረት ሲታይ እና ከሁድ እስከ ያሉት የስራ ጊዜያት ናቸው አለም የተከናወነባቸው ቅዳሜ ደግሞ እግዚአብሔር ያረፈበት ነው አረፈ ስንል እንዲያው ለእኛ ሰዋዊ በሆነ ቋንቋ ሰርቶ ጨረሰ ብንልምቅሉ እግዚአብሔር ዛሬም ስራ ላይ ነው አረፈ ስንል ዝንቡ ቅዳሜን አርፎ ተውማት አይደለም ለምሳሌ ቃል ተናግሯ ምድር የዘሩባትን ታብቅል ዘፍጥረት ምራፍ አንድ ጀምሮ ባለው በሦስተኛው ቀን ላይ ምድር የዘሩባትን ለታብቁል ምድር ሁሏ ዘር ዘይዘራ ብብጽጌ ወበባጓሉ ምድር የዘሩባትን እንደየወገኑ ታብቅል አለ ያ ቃል ያኔ በለተ የመጀመሪያው ማክሰኞ ላይ የተናገረው ቃል ዛሬም ድረስ ይሰራል ለምን ገበሬው መዝራት እንጂ የዘራው እንዲበቅል ማድረግ አይችልም በዝናም እንዲበቅል የሚያደርገው በፀሐይ እንዲበስል የሚያደርገው ያ ቃል ነው ከጭቃ ላይ ዘርን እንዲበቅል የሚያደርገው ማንም ሰው አፈር ላይ እንዲበቅል ማድረግ አይችልም ስለዚህ እግዚአብሔር ዛሬም በስራ ነው አረፈ ስንል ምናልባት ግብርም ግብር የሆነውንና እንዲሁ ባህሉ የተፈጠረውን ነገር ሁሉ ሰርቶ ጨረሰ መሰረታዊ የሚባለው ስሮ አስራው ፍጥረት አተፈጠሩ ማለታችን ነው እንጂ እነዚህ እንትኑ ቅርንጫፉ ግን ሲፈጠር ነው የሚለው አስራው ግን ተፈጥሮ ያለቀው ለዚ ነውእና ጠበብተ ሰባት ሁለት ማለት ከዚ የተነሳ ነው አዳምሀ በሳልስት ሰዓት ዘፈጠርትሙን በለሞት አዳምን በሶስት ሰዓት ያለሞት የፈጠራችሁ ስላሴ ሆይ ስሉስ ቅዱስ ስት ምስጋና ለእናንተ ይሆን አዳምን በሶስት ሰዓት የፈጠራችሁ ማለት በጣም የሚገርም ነው ምን ማለት ነው ብዙ ምስጢራት አሉበት አዳም በለት አርብ ነው በሶስት ሰዓት የተፈጠረው አይደለም በሶስት ሰዓት ተፈጠረ አዳም መጀመሪያ አርብ በሶስት ሰዓት የተፈጠረው አዳም በገነት ሰባት አመትና ጥቂት ወራትን ከቆየ በኋላ እንደ ቤተ ክርስቲያን ሊቃውንት እንደ ብዙዎቹ ሰባት አመት ከሶስት ወር ከአስር ቀን ገደማ ከቆየ በኋላ በዚያው በለት አርብ ሶስት ሰዓት ሲሆን ዲያብሎስ ወደ ገነት ገብተዋል ስድስት ሰዓት ላይ አሳሳታቸው ጸበለስን እንዲበሉ አደረካቸው አርብ ዘጠኝ ሰዓት ላይ አዳም አዳም ወዴትነ የሚል ድምፅ ሰማ ራቁቴን ስለሆንኩ ፈራው አለ አርብ 11 ሰዓት ላይ ዘፍጥረት ምራፍ 3 ቁጥር 24 ላይ እንደሚነበበው የገነት ደጅ የተሰጋበት ሱራፌል ና ገነትን ጠበቁ አዳምን አባረሩት አሁን ደግሞ ዛሬ አርብ 3 ሰዓት ላይ ክርስቶስ ሊሰቀል ነው ቅድም በመግቢያችን እንዳለው በስለ ክርስቶስ ስባተ ክርስቶስን ወይም ደግሞ ስለ ክርስቶስ በተናገረበት ጊዜ ቅድመ ጲላጦስ ዘቆማ የሚለው ማለት ነው እና በጲላጦስ አደባባይ ሶስት ሰዓት ቆመ ሶስት ሰዓትን ለምን ጠቀሳት አዳም የተፈጠረባቸው ስለሆኑ ነው እነዚያ ሰዓታት አዳምን በፈጠረበት ሰዓት እንደገና አዳምን ዳግም ሊፈጥረው መድኃኒታችን ኢየሱስ ክርስቶስ በሦስት ሰዓት ጲላጦስ አደባባይ ላይ ተገኘ አዳም እጸበለስን የበላው ስድስት ሰዓት ላይ ነበር አይደለ የሐሙስ ዳሴ ማርያም ነው ሁለተኛው ክፍል ላይ ዳግመ ከፈለነ ንብላ መጽሐይወት ከጻይወት ያኔ አዳም አልበላም መጽበለስ ነበር የበላ ስለዚህ አልበላው በገነት ያልበላው ምድር ላይ እንዲበላ አመጣው እና ዳግመኛ ከጻይወትን በላ ዘንድ አለ ጸበለስን በልተን ሞትን አመጣን ጻይወት የሆነው ክርስቶስ ደግሞ መስቀል ላይ ስድስት ሰዓት ላይ ተሰቀለ ስለዚህ ጸበለስን በልቶ አዳም መርገም ሞት መጣበት እጸህይወት ክርስቶስ ስድስት ሰዓት ላይ በበሉበት ሰዓት ማለት ነው በበሉበት ሰዓት እጸ ህይወት ክርስቶስ ደግሞ ተሰዋለ አዳም ና ለልጆቹ ዘጠኝ ሰዓት ላይ ነፍሱ ከስጋው ተለየ አዳም የእግዚአብሔርን ድምፅ የሰማበት ነበረ በአርብ ዘጠኝ ሰዓት ላይ 11 ሰዓት ላይ አዳም ከገነት የወጣበት ነበር አደለ አርብ ቀን በዚያው አርብ ቀን አሁን ደግሞ ተመሳሳይ ሰዓት አ05ቶ ዘመን ተፈጽሞ በ 3 ኛው ዓመተ ምህረት ላይ አርብ ማለት ነው ክርስቶስ አምላካችን 11ኛው ሰዓት ላይ ወደ ሲኦል ወርዶ ነፍሳትን ነፃ ያወጣበት ቀን ነው አዳም ወደ ሲኦል ወደ ምድረፋይድ የመጣበት አርብ ከገነት የተሰደደበት አርብ 11 ሰዓት እንደገና ወደ ገነት የተመለሰበት ሆነ ማለት ነው እሱን ለማመልከት ነው አሁን በዚህ ያመጣው ድረ ተፈጥሮቱ ለሰብ በሁልቆ ለታት አርባ ድረ ተፈጥሮቱ ለሰብ ድህረ እለታት አርባአ ማለት ደግሞ ሰው በአርባ ቀኑ ከተፈጠረ በኋላ ይላል በአርባ ቀኑ ማለት ሁለት ትርጉም አለው አንደኛ ሰው የሚለው በወንድ አንቀጽ እየተናገረ ነው በእርግጥ ሴቶች ሌላ አንቀጽ በወንድ በኩል የነሱ የሰማንያ ቀን ነው እና የወንዱን ያስቀድማል ብዙ ጊዜ ሁለት ትርጉም አለ ያልኳቸው ያልኩት አንደኛው ልጅነት የሚገኝበት አርባ ቀን ስለሆነ ነው ትልቁና ዋናው ደግሞ ተስሎ ተመልክ አለ ተስዕሎተ መልክ ማለት ሰው አራአያ እግዚአብሔርን የሚይዝ ወይም ደግሞ የሰው መልክ የሚኖረው የሰው መልክ የሚኖረው በእናቱ ማይፀን በተጸነሰ በአርባኛው ቀን ነው ተስሎተ ተመልክ የመልክ ስዕል ወይም ደግሞ ሰውን መምሰል ወይም ደግሞ በአራያ እግዚአብሔር መፈጠር ገንዘብ የሚያደርገው በተጸነሰ በአርባኛ ቀን ማሀይፀን ውስጥ ማለት ነው እሱን ለማመልከት ነው እለታነድዩ ወታ ሰ ሰብአ እለታነድዩ ወታ ብእሉ ሰብአ ሰውን ዳህም ባይለጸጋም የምታደርጉ ይላል ይሄ እንግዲህ ከመጻሕፍት የመጣ ነው እግዚአብሔር ያነድ ወያበ እግዚአብሔር ባይለ ያደርጋል እግዚአብሔር ዳህ ያደርጋል ይሄ ስንል ያውቃል ማለት ነው እንጂ ያደርጋል ማለት አይደለም በማንም ላይ ለበጎ ሲሆን ሀብታሙን ዳህ ሊያደርገው ይችላል ለበጎ ሲሆን ምናልባት ወዳጄ ብሎ አንዳንድ ጊዜ እዮብን እናስታውሳለን አይደለም። መጀመሪያ ሀብቱ ነበረ ፈተና መጣበት ገንዘቡ ጠፋ ሀብቱ ሲጠፋ በሃይማኖት ጽናት በረታ ሚስቱን ሁሉ አሸነፈ ሰይጣንንም አሸነፈ መጨረሻ ላይ ሀብቱን በዛ ስሙም ተቀየረ ኢዮብ ማለት ፀሐይ ማለት ነው ከድል በኋላ አቶ ካገኘ በኋላ ታሞ ከዳነ በኋላ ግን ስሙ ኢዮብ አይደለም ኢዮብ አብ ነው የሚባለው ኢዮብ አብ ማለት ፀሐይ ማለት ነው የመጀመሪያ ኢዮብ ማለት ጨረቃ ማለት ነው እና ከፍ አለ ማለት ከፍ አለ እና እግዚአብሔር ድሃ ያደርጋል እግዚአብሔር ባይለጸጋ ያደርጋል ስ እንደው ይሄ የአርባ ቀን እድል የምንለው ነገር ምናልባት እግዚአብሔር የሚያውቀው ማለታችን ነው እንጂ አሁን ምናለት ከዚህ ትርጓሚ በመነሳት የአርባ ቀን እድል የሚባለው ለካ እንደዛ ነው ብለው ሰው እንዳይወስደው ብዬ ነው ድረ ተፈጥሮቱ ለሰብ በሁል ቆለታት አርባ ሰው በ በአርባ ቀኑ ከተፈጠረ በኋላ ማለት ቅድም እንዳለው ነው ተስሎ ተመልክ ከተፈጸመለት በኋላ ለታነድ ወታ ብዕሉ ሰባ መጽሐፍ ከማይዳ መጽሐፍ እንደነገረን አለ ዳዊትን ማለት በነቢዩ ዳዊት የተናገረው የተጻፈው ለማለት ነው መጽሐፍ እንደነገረን ሰውን እንደሀ የምታደርጉ ባይለጸጋ የምታደርጉ እሺ ቀጥሎ ምን አለ ስባት ለቅሙ ስጋና ለእናንተ ይሆን እንግዲህ ይህ ምን ማለት ነው ቅድም እንዳልኩት እለታ ነድዩ ሰውታ ብእሉ ሰውን ባይለጸጋም ዳህም የምታደርጉ እና ይሄ ድረ ተፈጥሮቱ ለሰብ በህልቆ ለታት አርባ ሰው ከተፈጠረ ከአርባ ቀኑ በኋላ ሰውን ባለጸጋና ዳህ የምታደርጉ የሚለው ይሄ የአርባ ቀን እድል ከሚለው ጋር እንዳይምታታለ ማለት ፈልጌ ነው እግዚአብሔር ሁለንተናችንን ያውቃል ያውቃል ማለት ይፈርድብናል ማለት አይደለም አሁን ጥረህ ግረህ ብላ የሚለው ቃል ለሁሉም የተሰጠ ነው ሁሉም እኩል ድካም ይደክማል እኩል ድካም ደክሞ ግን እኩል ውጤት አያገኝም። ይሄ የሚሆነው ፋይድ ስለሆነ ነው ምድረፋይድ ማለት ጎደሉ አለም ስለሆነ ነው እና እንደ ከዚሁ አጋጣሚ አንደኛ ስቅለት እና ሰሙን ህማማት ስለሆነ እስኪ በዚህ የአርባ ቀን እድል የሚለውን ትንሽ በይሁዳ ምሳል ይሁዳውን የአርባ ቀን እድሉ ነው ይባላል አይደለም ምክንያቱም በትንቢት ተነግረዋል ክርስቶስን እንደሚያሰቅለው እና ብዙ ክርስቶስ ከተሰቀለ በኋላ ደግሞ የዓለም ድህነት እንደሚሆን ታዲያ አሁን ይሁዳ ለምንድን ነው ክርስቶስ ሊሰቀል ተወልዶ የይሁዳ ማስያዝ ለምን ነው ኃጢአት የሚሆነው የሚል አለ ሰው እና የይሁዳ የአርባ ቀን እድሉ ነው ክርስቶስን እንዲሰቅል ተጽፎበታል ተወስኖበታል የሚል ዘዋለ አልተወሰነበትም ይሁዳ እንደሚያሰቅለው ወይም እንደሚያስይዘው ማወቅና ይሁዳ አንተንም ምታስይ ብሎ መወሰን ይለያያል ክርስቶስ አምላካችን እግዚአብሔር አምላካችን በሰዎች ላይ ያ40 ቀን ውሳኔ የሚባል ነገር የለም ምርጫ ነው እግዚአብሔር ለሰው ለሰው ልጆች እኛ የሰው ልጆችን ሲፈጥረን ነጻ ፈቃድ ምርጫ ሐላፊነት እንደዚህ ሶስቱ ነገሮች አብሮ ፈጥሮናል ይሄን በመቅድመ ወንጌላችን ወሃባ ለነፍስ ለነፍስ ትግበር ኩሎ ዘፈቀደት ነፍስን የምት የወደደችው ሁሉ እንድታደርግ sultans ሰጣሽ ለምን ለባዊት ናታ አዋቂ ናት እንዴ ሰው አዋቂነቱን ተጠቅሞ ባለው ውስን እውቀት ማለት ነው ፍጹም እውቀት ባይኖረውም ውስን እውቀት አለው በዛ ጽድቅና ኃጢአትን መለየት ይችላል ስለዚህ ነጻ ፈቃድ ምርጫ ኃላፊነት አለው የሰው ልጅ ከዚያ ውጪ እግዚአብሔር ጣልቃ ገብቶ በግዳ ያጸድቅም በግዳ አይኮንነንም ስለዚህ ይሁዳንም ቢሆን እንደሚያሰቅለው ያውቃል እንጂ እንደሚያሰቅለው ያውቃል እንጂ እንዲያሰቅለው አልፈረደበትም አልወሰነበትም ምርጫው የይሁዳ ነው ትንቢት ተነገረ ማለት ነቢያ አውቀው ተናገሩ ነው ለምሳሌ አንድ ሰው እንደ ጥሩ ምሳሌ ባይሆንም በዚህ አሁን ሰሞንኛው በሽታ ብናስብ ሰው ተጠርጥሮ ይሄዳል ስላሳለው ትኩሳት ስለተሰማ ሄዶ የጠና ባለሙያ ሲያማክር ወይ ምናልባት ኮሮና በሽታ ሊኖርብህ ይችላል ቫይረሱ ሊኖርብህ ይችላል ቢል አሁን ሀኪሙ ሊኖርብህ ይችላል ስላለ በሽተኛው ያን የታመመ ማለት አይችልም ሀኪሙ መርምሮ ካለው ምልክት አንጻር ተናገረ ያወቀውን ተናገረ እውቀቱን ተናገረ እንጂ በሽታው እንዲኖርበት አላደረገው ማወቅ ማለት በሽታው እንዲኖር ማድረግ አይደለም አንድ የተጣመመ ግንብ ያለው ሰው ይሄ ህንፃ ከመጣሙ በፊት ግን መሰረቱ ሲወጣ ጥሩ አደለም ማወጣጥ መሰረቱ ተበላሽቶ አንድ የሆነ ነገር ይላል ባለሙያ መሀንዲስ ከሆነ ጊዜ በኋላ ህንፃው ቢደረመስ ወይ ቢወድቅ የአሟርተኛ ተናግሮ ነው ሊል ይችላል ሰው ግን በሟርት የሚወድቅ ህንፃ የለም መጀመሪያ በእውቀቱ ይናገራል አስቀድሞ ስለተናገረ ግን ያ ነገር ነው የጣለው ማለት አደለም ስለዚህ በይሁዳ ላይ ትንቢት ቀድሞ መነገሩ ይሁዳ እንደሚሄጠው ቀድሞ ስለታወቀ እንጂ ስለተወሰነበት አይደለም እና ደግሞ የይሁዳ ትልቁ ኃጢአት ንስሐ ለመግባቱ ነው ማሰቀሉ አደለም በነገራችን ላይ እንዲሁ አጀንዳችን ባይሆን በጣም ሰፋ ሲል ይሄ ህማማቱ ራሱ ከዚህ ጋር አብሮ ስለሄደ ነው ይሄን ሁሉ ያነሳሁት ክርስቶስ በዋናነት ያሰቀሉት ፊታውራሪዎቹ ናሃና ነቀያፋ በንሳ እንደተመለሱ ይነገራል በመጽሐፍ ይሁዳ እኮ ዝም ብሎ መሳሪያ ነው ዋና ሀሳቡን ያሰቡት እኮ በኋላ ከሐዋርያት ስር እየመጡ ከእግራቸው ስር ተቀምጠው ን እንደገቡ አብዛኞች ክፉዎቹ ሐና ቀያፋ ነለስክንድሮ ንሳ እንደገቡ ይነገራል ተጽፏል እና ይሁዳም ኃጢአቱ ማሰቀሉ ብቻ አይደለም መሸጡ ብቻ አይደለም ንስ ለመግባቱ ነው እና በተለይ በተለይ የአርባ ቀን እድሉ እንዳልሆነ ከዚህ ቃል እንድንወሰውየአርባ ቀን እድሉ በእግዚአብሔር ዘንድ በቃ እንዲነው እንዲነው ብሎ በቃ እንደዚህ ስለሆነ እኔ አልቀየ እኔ የሚለወጥ ነገር የለኝም እንዳይለ ማለት ነው ለዚህ ነው በመጽሐፈ ምሳሌ ምራፍ 24 ላይ ጻድቅ ሰው ሰባት ጊዜ ይወድቃል ሰባት ጊዜ ይነሳል መጽሐፈ መቃቢያን ደግሞ ለአዳም ሳ ተውብቅ ዋሰርቱ ህሊናት ይላል ዲያብሎስ አንድ ሐሳብ ብቻ ነው ያለው ከወደኳ አልነሳ ሰው ግን ብዙ ጊዜ ይወድቃል ይነሳል አስር ህሊን አለው ይላል ጻድቅ ሰባት ጊዜ ይወድቃል ሰባት ጊዜ ይነሳል ማለትም ብዙ አማራጮች አሉ ማለት ነው በኃጢያት ሲወድቅ ሌላዊ ምህረት በሮች አሉት ብዙ በህይወቱ ደግሞ በጽድቅና በኃጢያት ብቻ አይደለም በህይወት በስጋው ህይወቱም ብዙ አማራጮች አሉት ሰባት ጊዜ የሚወድቅባቸው የስጋ ህይወቶች አሉ ሰባት ጊዜ የሚነሳ እና አንድ በር ብቻ አይደለም ያለው አንድ መንገድ ብቻ አይደለም ያለው እና የአርባ ቀን እድል ከተባለ ግን ውስን ነው አማራጭ አይደለም በቃ ተፈርደዋል አራት ነጥብ ነው ብሎ መወሰን ነው ይሄንን ሐሳብ ከዛ ጋር እንደ እግዚአብሔር ድህነታችንን እግዚአብሔር ሀብታችንን ያውቃል ማለት እንጂ እግዚአብሔር ዳ ብቻ ያደርገናል እግዚአብሔር እንዲህ ብቻ ያደርገናል ብለን ከዛ ጋር እንዳናገናኘው ለማለት ፈልጌ ነው ይሄን ሁሉ ጊዜ ወሰድኩት ሐዋርያ ተጽርህ ስላሴ በጊዜ ሰዓት ሰለስቱ በሰባ ልሳን ወክሌቱ ስላሴ ክሙ ዘትከስቱ ስብሀት ለክሙ እንግዲህ አሁን ሐዋርያ ተጽርህ ስላሴ የአብርሃም እንግዶች ወይም ደግሞ በሌላ መልኩ በሌላ ትርጓሚ የተመለከት ነው እንግዲህ አንጻር ስንፈታው ማለት ነው ሌላ ተርጓሚ እንዲህ ብሎ ይተረጉማል የቀኑ ብርሃን በርትቶ ሶስት ሰዓት በሆነ ጊዜ በማለት ይተረጉማል ሐዋርያተ ጽርህ የሚለው እንግዲህ እሱን የቀን ብርሃን ብሎ ተርጉሞታል ማለት ነው ለጸላይ ብርሃን ሰብ ከመዘፍኩኝ ምግባሩ ለጸላኤ ብርሃን ሰብ ከመዘ እኩኝ ምግባሩ ብርሃንን ለሚጠላ ሰው እንደ ክፉ ምግባሩ ወይም እንደ ክፉ ስራው ለትሪኤዩ ወተአምሩ የምታዩ የምታውቁ ስላሴ ሆይ አይታችሁ የምታውቁ የምትራሩ የምትምሩ ስላሴ ስሉስ ቅዱስ ሆይ ስብሀት ለክሙ ምስጋና ለእናንተ ይሁን ድረስብኮላይም አቀመ በደብረ ኮሬ መካን ካሄን አሮን ወሚመን ምእመን ካህን የሚሆን አሮን በኮሬብ የላም ጣኦት ካቆመ በኋላ ዘመሃር ክምዎ ለአሮን ካህን ዘመሃር ክምዎ ለአሮን ካህን ካህን አሮንን የማራችሁት ይቅር ያላችሁት ማሃሩን ስላሴ ሄራን ይቅርባይ ስላሴዎች ስላሴ ሆይ ስላሴዎች አይባልም ይቅርባይ ስላሴ ሆይ ይቅርበሉኝ አሮን እንደሚታወቀው በወንድሙ ሙሴ እንዲሁም ደግሞ እያሱ ወደ ደብረ ሲና በወጡበት ጊዜ ህግ ሊቀበሉ ከእግዚአብሔር ጋር ሊነጋገሩ ወደ ደብረ ሲና ተራራ በሄዱበት ጊዜ ሆር እና አሮን ከተማውን እና ህዝቡን እንዲጠብቁ መመሪያ ሰጥቶ ነበር ሙሴ እና አርባ ቀን ቆየ ሙሴ አርባ ቀን ሲቆይ እስራኤል ሙሴን እንደ ፈጣሪ ነበር የሚያዩት ባህር መክፈሉ ወይም ደግሞ መና ማውረዱ ድንቅ ድንቅ በግብፅ ያደረገውን ተአምር እያዩ በብዙ መልኩ ክብሩን ከእግዚአብሔር ጋር አንድ አድርገውት ነበረ እና አርባ ቀን ሲቆይባቸው ያ ሙሴ ቀረ ምናልባት ወደ ደብረ ሲና ሲሄድ ወደ ግብፅ ተመልሶ ትቶን ሄዶ ይሆናል ኤርትራ ባህር አስጥሞት ይሆናል ወይም ደግሞ ወደ አማቶቹ ወደ ምድያም ሀገር ሄዶ ይሆናል ወይ ደግሞ በደብረ ሲና ያያተ አቃጥለው ይሆናል እኛ እናውቅም ብቻ ከፊት ለፊታችን የሚሄዱ እንደ ሙሴ የሚሄዱልን ጣዖት ስራለን አሉት አሮን እና ሰፋ ያለ ታሪክ ነው አሮን ግራ ገባው በትርጓሚያችን ይሄ በብሉ ኪዳኑ በሀዲስ ኪዳን መጻፍቶቻችን ላይ ለምሳሌ በሁድ ማርያም ትርጓሚ ላይ እንዲሁም ደግሞ በሙሴ መጻሕፍት የተጻፈው ነው በጭሩ ትርጓሚው አዲስ አደለም እና ሙሴ በቀረ ጊዜ አሮን ግራ ሲገባው በሉ ወርቃችሁን አምጡና ጣዋ ትሰራላችሁ አለው አላቸው ወርቅ በጣም ስለሚወዱ እነሱ ይዘገያሉ ወርቁን እስኪሰበስቡ ድረስ በመጨረሻም ደግሞ ወንድም አሮን ይመጣልኛል እነሱ ገንዘባቸውን እስኪሰበስቡ ብሎ ነበር የሰይጣን ነገር ነውና ለእግዚአብሔር ሲሆን ምራቃቸውን እንኳን የሚሰስቱ እስራኤል አሁን የጣዖት ጉዳይ ሲሆን ወርቃቸውን የአንገታቸውን የጆሯቸውን የእግራቸውን ጌጥ ሁሉ ለአሮን ሰጡ እና እሳት አቃጠለብኝ ይቅርታ ለማለት ፈልጉ እሳት ውስጥ ጣለው እና ተድበል ብሎ ወጣ ብዙ አንጥረኛ ይከተለው ስለነበረ የላም ቅርጽ እንዲኖረው አደረጉ እና በዚህ የላም ቅርጽ ላይ ከወርቅ የተሰራ የላም እና የሀር ቀንዱን ጅራቱን እንደዚህ አድርጎ ከወርቅና ከሀር ሰራላቸው በሏ ማልክቶቻቸው እነዚህ ናቸው ብሎ ሰጣቸው ያን ጊዜ ህዝቤ ይላቸው የነበሩትን ህዝብ ብሎ ተናገረ አበሱን የእስራኤል ህዝብ ከ አሮን ሕዝብህ ህዝብ ወንድም አሮን በደሉኝ ወርደ ስራ ቀጣ ብሎ ሙሴን ቶሎ ላከው እግዚአብሔር ወደ እስራኤል ማለት ነው እና ያኔ ሲመጣ አሮን ለህዝቡ ጣዖት አቁሞላቸው እንዲሰግዱ አድርጓቸው ለጣዖት እየሰገዱ እያሰገዱ አገኛቸው እና በጣም ቢደነግጥ ጽላቶቹም ተሰብረው ወድቀውበት በኋላ እንደገና ቀርጿቸዋል ሙሴ እና እሱን ነው በኋላ በንስሐ በይቅርታ እግዚአብሔር ካህኑ አሮንን የልቡን ሳይሆን ያንደበቱን አይተው ማለት እስራኤልም ፈርቶ እንጂ ጣወቱ እኳ አምላክ ሆኗል ብሎ አይደለም አሮን ግን እንዳየው ቃሉ እስኪ አንዴ እንደገና ቃሉ ካህን ብቻ አይደለም የሚለው እስኪ ድረስ ብኮላም በደብረ ኮሬ መካን ካህን አሮን ወምእመን አማኝና ካህን ነው የሚለው በነገራችን ላይ ማንም ሰው ከዲያቆን ወይም ከአጻው ህይወት እስከ ፓትሪያርክ ድረስ ምእመን ይባላል ምእመን አሁን የዝም ብሎ የምእመን የጨዋ ስልጣነ ክነት የሌለው ሰው ስም ነው የሚመስለው አደለ ግን የማንም አማኝ የካህናቱ የጳጳሳቱ የሊቃነ ጳጳሳቱ የፓትሪያርክ ስም ነው ምእመን ማለት ይችላል ካህን አሮኖ ምእመን አማኝም ካህንም አማኝ ካህን የሚሆን ነው የሚለው እንግዲህ አማኝ ምእመን ማለት አማኝ ነው ራሱ ክርስቶስም በነገራችን ላይ ምእመን ይባላል እሱ ደግሞ ለሁለት ነገር ነው አንደኛ ለአባቱ የታመነ ማለት ነው አንቀጽ ዘመንገል ምንድን ነው ምእመን ለሀባብሁ ለአባቱ የታመነ አንቀጽ መንገል ወደ አባቱ የሚያደርስ በር ተብሎ ይተርጎ እና ምእመን ይባላል ለአባቱ የታመነ ማለት ነው ለባህር አባቱ እና ምእመን ማለት አሁን እንዳልኩት ምናልባት ስተት አርሞ ለመሄድ ነው ዝም ብሎ የካህናት ስም አደለም ተብሎ ወይም ደግሞ የዲያቆናት የአገልጋዮቹ የእግዚአብሔር ቤተ መቅደስ አገልጋዮች ስም አደለም ተብሎ ይታሰባል ግን ምዕመናን ይባላል ሁሉም ሰው ለማለሁሉም የወል ስም ነው እና ምእመን ነው አማኝ ነው አሮንም ስለዚህ ክህነት አለው አማኝነትም አለው በሃይማኖቱ ግን ተፈተነ በምእመንነቱ ምንድነው እሱ በልቡ ያለውን እምነት እስራኤል ቀጥቅጠው ይገሉኛል ብሎ ስለፈራ አው አቆመላችሁ ልቡ ግን ያምን ነበር በእግዚአብሔር ስለዚህ ስላሴ የልቡን አይተው አሮንን ይቀር አሉትና አሮንን ይቅር እንዳላችሁ በደብረ ኮሬብ በኮሬብ ተራራ ስብኮ ላይ ወይም የላም ጣዖት ያቆመውን አሮንን ይቅር እንዳላችሁ እኔን የሚቅር በሉ ለማለት ነው እንግዲህ ስላሴ ይቅር ይበሉ ስብሃት ለእግዚአብሔር ኪያነ ዘፈጠረ ከመናምልኮ ስብሃት ለማርያም እመ አምላክ እግዝእትና ومدانيتنا سِبْحَاتٍ لماسكا كُرْسِيْ سَمَدْحَانِيتِ هَائِلِنَا وَسَوَانِنَا سبحات لك هير زفت من عملكو. እናመልከው ዘንድ የእኛን የፈጠረ ለእግዚአብሔር ምስጋና ይድረሰው ወይም ምስጋና ይገባዋል ስብሃት ለማርያም አምላክ እግዝእትነ ስብሃት ለማርያም እግዝእትነ ወመድኃኒትነ ለመቤታችን የደህነታችን ምክንያት ለሆነች ለመቤታችን ምስጋና ይገባል እግዝእትነ እመቤታችን ወመድኃኒትነ መድኃኒታችን ብሎ ሲተረጉም ከዚህ የቤ ብዙ ሰው ምናልባት ግር እንዳይለው ማብራራት ካስፈለገ ብዬ ነው እግዝእትን እመቤታችን ማለት ነው አሁን ይህን እናምናለን ወመድኃኒትነ መድኃኒታችን ሲባልም ስለ ሁለት ነገር ነው አንደኛ የመድኃኒታችን እናት በመሆኗ የመድኃኒታችን እናት በመሆኗ መድኃኒታችን እንላለን የመድኃኒታችን እናት ምክንያቱም እዚህ ጋር አንድ ነገር ማወቅ በጣም በጣም ያስፈልጋል ብዙ ሰው የሚሰናከልበት ስለሆነ በመቤታችን ጉዳይ ግን አሁን እሷ የህይወት እንጀራ ናት የህይወት እንጀራ ናት ስንል የህይወት እንጀራን የወለደች ናት የህይወት እንጀራችን መሶብ ናት ይህን ስንል ምን ማለታችን ነው መሶቡ እንጀራውን አያስገኘውም አደል እዚህ ምድር ላይ ለዛ ነው በመጀመሪያ በአንጻራዊነት እንድና የፈለግኩት መሶቡ እንጀራ የሚያስገኝ መሶብ የለም ማቅረቢያ ብቻ የሚሆን መሶብ ነው ያለው እመቤታችን ጋር ግን ስንመጣ እንጀራውን ያስገኘች መሶብ ናት ራሷ ያውም ያለ ዘር ያስገኘች መሶብ እንጀራውን ያስገኘች እኛ ሻይ ብንጠጣ ወይ ውሃ ብንጠጣ ብርጭቆ ምንድነው ውሃው ከብርጭቆ የተገኘ አይደለም እመቤታችን ጋር ግን የሚለየው ራሱ የህይወት ውሃ የተገኘው ከጽዋችን ከመጠጫችን ከሷ ስለሆነ የምንፈልገው እንግዲህ መጠጫውንም መጠጡንም ነው ምግቡንም ነው መመገቢያውንም ነው እመቤታችን የህይወት እንጀራችን እንጀራ የቀረበባት መሶብ ናት የህይወት መጠጣችን የህይወት ምንጫችን የሆነው ክርስቶስ የክርስቶስ ደም የተቀዳባት ጽዋችን ናት እንደዚህ ካልን የድህነታችን ምክንያት ናት ማለት ነው አሁን እዚህ ምድር ላይ ቅድም እንዳለው መሶብ እንጀራን አያስገኝም እመቤታችን ግን መሶብ ናት ብንል እንጀራን ያስገኘች መሶብ ናት ብርጭቆ ውሃን አያስገኝም እመቤታችን ግን ውሃን ያስገኘች ጽዋ ናት የህይወት ውሃን ያመነጨች ስለዚህ መድኃኒታችን ማለታችን የእሷ ሱታፊ ስላለ ነው በድህነታችን ላይ ሱታፊዋ በጣም ትልቅ ስለሆነ ነው ያ ማለት ግን እግዚአብሔርናት ማለታችን አለ የአምላክነት ሱታፊ አይደለም የሰውነት ሱታፊ አላት የቅድስና ሱታፊ የእናትነት ክርስቶስን ክርስቶስ እንዲሆን ምክንያት የሆነች እኮ እሷ ናት ዮሐንስ ምንድን ዮሐንስ የተባለ የአንጾኪያ ሊቀጳጳስ ሌላ ሊቅ ምን ይላል ክርስቶስ ከመወለዱ አስቀድሞ ክርስቶስ ተብሎ ይጠራ ዘንድ እግዚአብሔር ከመወለዱ አስቀድሞ ክርስቶስ ተብሎ ይጠራ ዘንድ አግባብ አደለም ወእነግራ ነሄ ከመይመፍተው እስምዮ እግዚአብሔር ክርስቶስ ዘይን በለመለኮት ገና መለኮት ስጋን ሳይለብስ ስጋን ሳይለብስ ክርስቶስ ብየጠራው ዘንድ መለኮትን አግባብ አይደለም አለ ስጋ ሳይለብስ መለኮት ስጋ ሳይለብስ ክርስቶስ ተብሏል ተጠራ ስለዚህ ክርስቶስ የሚለው ከድንግል ማርያም ከተወለደ በኋላ የመጣ ስም ነው እና ምን ለማለት ነው እንግዲህ እሱ ራሱ ክርስቶስ አማኑኤል መድሃኒ ያለም የተባለ ከሷ ከተወለደ በኋላ ስለሆነ ስጋውን የበላ ነው ደሙን የጠጣ ነው ከሷ ከተወለደ በኋላ ስለሆነ ሱታፊዋ እጅግ ትልቅ ነው በዛ ምክንያት ነው መድኃኒታችን የምንላት ማለት ነው እንግዲህ ይሄ በጣም አጭሩ ነገር ነው ምናልባት ዝም ብለን ከቃል የተነሳ ብዙ አውርተን ሊሆን ይችላል እንጂ በጣም ትንሽ ነገር ነው በሀሳብ ደረጃ ማለት ነው እና መድኃኒታችን ስንል አንደኛው ምክንያት ይሄ ነው በእኛ ድህነት ላይ ክርስቶስ ክርስቶስ እንዲሆን መለኮት ቃል ወልድ ይባል የነበረው መለኮት ከእሷ የተወለደ በመሆኑ ድህነታችን ላይ ሱታፊ ስላላት መድኃኒታችን ማለታችን ለዛ ነው በሁለተኛ ደረጃ መድኃኒታችን ስንል በቃል ኪዳን የምንድንባት ስለሆነች ነው በቃል ኪዳን ማለት ዛሬም የበደሉ ሰዎች በኃጢአት ከእግዚአብሔር የተለዩ ሰዎች በኃጢአት የሞቱ ሰዎች ዛሬም ይድኑባታል መድኃኒታችን ማለት እንደዚያ የግድ ተሰቅላ ድናራለች ማለት አይደለም ስጋዋን ቆርሳለች ማለት አይደለም የሚቆረስ ስጋ ግን ሰታለች ደሟን አፍሳለች ማለት አይደለም የሚፈስ ደም ግን ሰታለች ለዓለም መድኃኒት ሊሆን የሚችል ያ ማለት መስጠትና መሆን እና የእሷ ተሰቅላ ላዳነችን እመቤታችን ተሰቅሎ የሚያድነን ልጅ ወልዳል እና መድኃኒታችን የምንላት ለዛ እግዝእት ነው መድኃኒት እመቤታችን መድኃኒታችን እመቤታችን ሆይ ሰላም ታላንቺ ይሁን ማለታችን ከዚህ የተነሳ ነው ለመስቀለ ክርስቶስ እጸ መድኃኒት ሀይል ነወፀወንነ ስብሀት ለመስቀለ ክርስቶስ እፀ መድኒት ሀይል ነወፀወንነ ሀይላችን መጠጊያችን ለክርስቶስ መስቀልም ምስጋና ይገባል ኃይላችን መጠጊያችን ኃይላችን ማለት ዲያብሎስን የምናሸንፍበት ኃይላችን ስለሆነ ነው መጠጊያችን ማለቱ ደግሞ በመስቀሉ ዙሪያ ብዙ ቅዱሳን ስላሉ ነው መስቀሉ ላይ እንደሚታወቀው ክርስቶስ ሞቶበታል አደለ መስቀል ላይ ክርስቶስ ሞቷል ግን ክርስቶስን የያዘው መስቀል ደግሞ በማቴዎስ 26 ላይ እንደተጻፈው በተሰቀለ ጊዜ የመስቀሉ ጥላ ያረፈባቸው ሰዎች ከአምስት መቶ የሚበልጡ ከ መቶ የሚያንሱ በ መቶና እና መቶ መካከል ያሉ ሙታን ተነስተዋል አይደለም ስለዚህ ክርስቶስ የሞተበት መስቀል በስጋ የሞቱትን ግን አስነስቷል ሀይል ሆኗቸዋል መቃብርን ፈንቅለው እንዲነሱ ምክንያት ሆኗል ሀይል ማለት አንደኛ እሱ ነው የሞት መድኃኒታችን ጭምር ነው ትንሳያችን ነው መስቀል የትንሳያችን አርማ ነው ሁለተኛ አጋንንትን የምናሸንፍበት ነው እና መጠጊያችን ስንል አጋንንትን የምናሸንበት መጠጊያችን ነው እሱም ተጠግተን አጋንንትን ድል ስለምን ሀይላችን ስንል ማሸነፋችን ነው መጠጊያችንም ማሸነፊያችን ተጠግተውት የማያሸንፉበት ብዙ ነገር አለ አለም ላይ እንጠጋበታለን ግን ያስጠጋቸውን ሰዎች የማያድን ብዙ ነገር አለ ምሳሌ አሁን እንደው ከወቅቱ አንጻር ብናየው ሳይንስ የወደፊቱን አናቅም እስካሁን እጅ ሰጥቷል አደለም ብዙ ሰው በሳይንስ ተጠግቷል ሳይንስ ግን እርሱ ራሱ መደበቂያ ያው ስልታዊ ማፈግፈግ አድርጓል ምክንያቱም ቫይረስን ማሸነፍ አልቻለም ይሄን ወቅታዊ ችግር እንግዲህ ወደፊት ያሸነፈው ያሸነፈው እንዳለ ሆኖ እስካሁን ግን አልቻለም ስለዚህ የሰዎች እውቀት መጠጊያ ሊሆን አልቻለም መስቀሉ ግን መጠጊያችን ነው ስንል የምናሸንፍበት መጠጊያ ስለሆነ ሀይልን አወፀውን መጠጊያችን ማሸነፊያችን ለሆነው መስቀልም ምስጋና ይሁን ማለታችን ነው እንግዲህ የ ሶስት ሰዓቱን መልካ ህማማት ወይም ጸሎት ዘሰለስቱ ሰዓት የሚለውን ይህን ይመስል ነበር እስካሁን ያየ ይመስል ነበር በመጨረሻ ግን በሰሙነ ህማማት ከመልካ ህማማት በዘለለ ምእመናን ምን ማድረግ አለባቸው ሰሙነ ህማማትስ እንዴት ማለፍ አለበት የሚለውን የመጨረሻ መልእክት ያስተላል እንግዲህ ሰሙነ ህማማት በተለይ በዚህ ዓመት 2012 ላይ ያለው የሰሙነ ህማማት ጊዜ እንደ ሌሎቹ አደለምና ማለቴ ክርስቲያኖች እንደ ክርስቲያን እንደ ሰውም የሚፈተኑበት ብዙ ነገር ይኖራል አሁን ግን ደግሞ እንደሚታወቀው አለም በብዙ ነገር የተጨነቀበት ቤተክርስቲያንም እንደ ቤተክርስቲያን የተፈተነችበት እንደ ማንኛውም ደግሞ ክርስቲያን ደግሞ በልዩ ሁኔታ ምናልባት ልትፈተን የምትችልበት ጊዜ ሊሆን ይችላል እና አንዳንድ ጊዜ ካላት ሀብት አንጻር ፈተና እኩል የጋራ ችግር ቢሆንም የጋራ ተጽዕኖ ግን ላይ ያደርግ ይችላል አንዳንድ ጊዜ ክርስቲያን ካላት መንፈሳዊ ሀብት አንጻር ካላት ሰፊ አገልግሎት አንጻር ከምትሰጠው ሰፊ አገልግሎት አንጻር ምናልባት ችግሩ ትንሽ በስቷ ሊከብድ ይችላል ከዚህ አንጻር እንግዲህ በተለየ ሁኔታ በተለየ መንፈሳዊ ሰብእና ጸሎት የምናደርግበት ጊዜ ነው እግዚአብሔር አምላካችንን ኃጢአታችንን በደላችንን አይቶ ሳይሆን እንደ ቸርነቱ ብቻ ምድራችንን እንዲምራት የቤተ ክርስቲያናችን እንደቀደመው የጸሎት ጊዜያችን ምመናን በሰላም ወጥተው በሰላም የሚገቡበት በቤታቸው ሳይሆን በቤተ ክርስቲያናቸው በሥጋዊ ቤታቸው ሳይሆን በመንፈሳዊ ቤታቸው የሚጸልዩበት የሚያስቀድሱበት የሰላም ጊዜ መምጣት ስላለበት እንግዲህ በተለየ ሁኔታ በፍቅር ዝም ብሎ እንዲሁ በተለመደው መንገድ ሳይሆን ይቅር ተባብሎ ከክርስቲያኖች የሚጠበቀውን በጎ ነገር ይዞ አሁን የኛ ችግር ልክ እንደ ሰነፎቹ በማቴዎስ 25 ላይ እንዳሉ ሴቶች እነዚያ ፋኖስ ይዘዋል ዘይት ግን ግን ሙሽራውን ይጠብቃሉ ሙሽራው እንዲያስገባቸው ይፈልጋሉ ወደ አዳራሽ በመጣ ጊዜ እንቅብ መያዛቸውን ያዘጋ ምንድነው ይሄንን ማብሪያውን መብራቱ የላቸው ማብሪያውን መያዛቸው አሳሳታቸው በቀላሉ የሚገኝ ነው የመሰላቸው ዘይቱ እና አሁን እኛ ሃይማኖት ይኖረናል በቃ ሃይማኖት አለን የቅዱሳን አባቶቻችን ሃይማኖት ያሁን በደምን ዝረት ውስጥ ነው ያለ ትውልዱ ላይ ሃይማኖቱን የሚወድ ሰው ነው ያለው አብዛኛው ግን አውቆ በጎ ስራ የሚሰራበት ዘይቱ የለም ዘይቱ ምንድነው ያለ እንደሆነ ዘይት በብዙ ነገር ይተረጎማል መቼስ አምላካችን እግዚአብሔር ላምባ የላችሁም ብሎ አደለም እኮ ከመንግስት ስሚያት የሚያባረር ወይም ዘይቱ አልበራም ይሄ የፋኖስ መብራት አደለም የሚፈልገው ዘይቱ ምንድነው ያለ እንደሆነ አንደኛ ዘይቱ ፍቅር ነው ዘይቱ ትህትና ነው ዘይቱ ሰላም ነው ሰላም ትህትና ፍቅር እነዚህ ነገሮች ከሃይማኖታችን ጋር ሲኖሩ ከማሰሮ ጋር ሲኖሩ ጸሎታችን ቅድመ እግዚአብሔር ይደርሳል የገነት የመንግስተ ሰማያት በር የእግዚአብሔር የምረታዊ አይኖቹ ይከፈቱልናል እኛም እንገባለን አሁን ግን እንዲሁ ዝምለን ማሰሮውን ብቻ ይዘን የምንጸልየው ጸሎት የምንጠብቀው ጥበቃ ምናልባት አማን አማን ብለክን እያምረክ እውነት እውነት አላውቃችሁም እንደተባሉት እንዳያደርገን ሃይማኖታችን ብቻውን አያድንምና በጎ ምግባር ሰላም ፍቅር ትህትና እነዚህ ነገሮች ያሉት የጾም የጸሎት ጊዜ ሊኖረን ያስፈልጋል ውጤት የሚኖረው መልስ የሚኖረው እንደዚያ ነው ያማ አክብሮ የጠራቸውን እንዴት አላውቃችሁም ይላቸዋል እና እንዲህም አለ ሃይማኖት ስላለው ብቻ ሰው ሃይማኖት እና አጋንንትም አላቸው ግን አያድናቸውም ስለዚህ አሁን ፍቅር ሰላም ትትና ደግም የምናቀ እነዚህ ነገሮች ከጾም ከጸሎታችን ጋር ይግድ ያስፈልጋሉ እንደ ባብ ልባሞች እንደ ርግብ ይዋዎች በመጾም እንግዲህ የሰላሙን ጊዜ ማምጣት ይጠበቅብናል ማለት ነው እንግዲህ የሀዲሳትና ና የመጽሀፍ ተሊቃውንት መምር የሆኑት መምህር ስሙር አላምረው እዚህ ስቱዲዮችን ድረስ መጥተው በመልካ ህማማት ትርጓሜ ላይ ለሰጡን ማብራሪያ ከልብና መሰግናለን በአድማች ተመልካቾቻችን ስም የተወደዳችሁ ተመልካቾቻችን የዛሬው የሰሙነ ህማማት ዜማና ንባብ እንዲሁም ትርጓሜ የተመለከታችሁትን ይመስል ነበረ መምራችን እንደገለጹት ሰሙነ ህማማትን በፍቅር በሰላምና እና የምናሳልፍበት ዘመን እንዲሆንልን እንዲሁም ደግሞ አሁን ከገባንበት መከራ አልፈን አምላካችንን የምናመሰግንበት እንዲሆን እንመኛለን ለብርሃነትን ሳየው በሰላም እንዲያደርሰንም የዝግጅት ክፍላችን መልካም ነው እስካሁን ድረስ አብራችሁን ስለነበራችሁ በእግዚአብሔር ስም ከልብ እናመሰግናለን በሌላ ፕሮግራም የምንመለስ ይሆናል እስከዚያው ሰላም